ጤነስተለን የአማራ ሚዲያ ኮርፖሬሽን የማብራሪያ ድረገጽ ተከታታዮቻችን የለቱ ዋና ዋና ዜናዎች ዘን ቀርበናል። ከዜናዎቹ ጋር ታርቆ ከንደነኝ ወደ ቀዳሚ ዜና ሳልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ በአዲሱ መንግስት የተካተቱ ሚኒስትሮችና ሚኒስትር ዴታዎች በአገልጋይ መሪነት ልብ ኃላፊነታቸው እንዲወጡ መልካም ምኞታቸውን ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ በአዲሱ መንግስት የተካተቱ ሚኒስትሮችና ሚኒስትር ዴታዎች በዚህ ሳምንት በሚኖራቸው የሥራ ማስጀመሪያ በሚሳተፉበት ወቅት በአገልጋይ መሪነት ልብ ኃላፊነታቸው እንዲወጡ መልካም ምኞታቸውን ገልጸዋል። ጠቅላይ ሚኒስትሩ በማለትስስር ገጻቸው የዚህች ታላቅ ሀገር ዜጎች ተገቢ አገልግሎት ማግኘት ይገባቸዋል ብለዋል። ጠቅላይ ሚኒስትሩ ይህንን ያሉት በአዲሱ መንግስት ለተሾሙ ሚኒስትሮችና ሚኒስትር ዴታዎች በአፍሪካ የአመራር ልዕቀት አካዳሚ ስልጠና እየተሰጠ ባለበት ወቅት ነው። የስንዴ ዓላማ ቀንን ስናከብር ጸረ ኢትዮጵያ ኃይላት አንገታቸውን የሚደፉበት መሆኑን ታሳቢ ማድረግ ነው ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ገለጹ። የስንዴ ዓላማ ቀን ሲከበር ጸረ ኢትዮጵያ ኃይላት አንገታቸውን የሚደፉበት መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ገልጸዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ይህንን ያሉት የውጭ ጉዳይ ሚኒስቴር ሰራተኞች በአዲስ ምዕራፍ በተሟላ ሉዓላዊነት ለሰንደቅ ዓላማችን ከፍታ በሚል መሪ ቃል ለ14ኛ ጊዜ የብሔራዊ ሰንደቅ ዓላማ ቀንን ሲያከብሩ ነው። አቶ ደመቀ ሁሉም ኢትዮጵያዊ ለሀገሩ ሰንደቅ ዓላማ ክብር በየተሰማራበት የሥራ መስክ ታላቅ ስኬት ማስመዝገብ ይጠበቅበታል ነው ያሉት። 14ኛ የብሔራዊ ሰንደቅ ዓላማ ቀን በሁሉም መንግስታዊና መንግስታዊ ያልሆኑ ተቋማት፣ በትምህርት ቤቶች፣ በወታደራዊ ካምፖች፣ ኤምባሲዎችና በሌሎች ተቋማት እየተከበረ መሆኑን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት የተገኘው መረጃም ያመላክታል። በአባይ ወንዝ ላይ የተገነባ የሚገኘው ተለዋጭ ድልድይ በአጭር ጊዜ ተጠናቆ አገልግሎት እንዲሰጥ በልዩ ትኩረት እንደሚሰራ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፈለ ገለጹም። በቻይና ኮንስትራክሽን ኮሚኒኬሽን ካምፓኒ በባህር ዳር ከተማ አስተዳደር በአባይ ወንዝ ላይ የተገነባ የሚገኘው ተለዋጭ ድልድይ በአጭር ጊዜ ተጠናቆ አገልግሎት እንዲሰጥ በልዩ ትኩረት እንደሚሰራ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፈለ ገልጸዋል። ርዕሰ መስተዳድሩን ጨምሮ ሌሎች ከፍተኛ የስራ ኃላፊዎች ዛሬ በቦታው ተገኝተው የድልድዩን ግንባታ ሂደት ተመልክተዋል። ዶክተር ይልቃል የድልድዩ አጠቃላይ ስራ በጥራት እየተከናወነ መሆኑን መመልከት ችለናል ብለዋል። የኮሮና ቫይረስ ወረርሽኝ ወቅታዊ ሀገራዊ ሁኔታው ለስራው መጓተት ምክንያት ሆኖ ቆይቷል ያሉት ርዕሰ መስተዳድሩም በቀጣይ በባህር ዳር ከተማ አስተዳደርና በክልሉ መንግስት መፈታት ያለባቸው ጉዳዮች በመወያየት መፍትሄ እንዲያገኙ ይደረጋል ብለዋል። ድልድዩ ተገንብቶ ሲጠናቀቅ የትራፊክ ፍሰትን በማሳለጥ ከፍተኛ ጠቀሜታ ይኖረዋል ያሉት ርዕሰ መስተዳድሩ በቀጣይም የህብረተሰቡን ፍላጎት መሰረት በማድረግና እንቅስቃሴውን በማያስተጓጉል መልኩ በድልድዩ ግንባታ መጠነኛ የዲዛይን ማሻሻያ ተደርጎበት የቱሪስት መዳረሻ እንዲሆንም ይደረጋል ነው ያሉት። ርዕሰ መስተዳድሩ በአዲስ የተሾሙ የስራ ኃላፊዎችም ከህብረተሰቡ ጋር በመሆን የተጀመሩ ፕሮጀክቶች በተያዘላቸው ጊዜ እንዲጠናቀቁ ይሰራል፣ በአባይ ወንዝ ላይ እየተገነባ ያለው ድልድይም በአጭር ጊዜ ተጠናቆ አገልግሎት እንዲሰጥ በልዩ ትኩረት ይሰራል ብለዋል። የፕሮጀክቱ ምክትል ተጠሪ መሐንዲስ ፍቅረ ስላሴ ወርቁ ፕሮጀክቱ ከተጀመረ 22 ወራት ማስቆጠሩን ተናግረዋል። በአሁኑ ወቅት አጠቃላይ ስራው 41.1% መድረሱንም ጠቁመዋል። ህዝቡ በጉጉት የሚጠብቀውን የድልድዩን ግንባታ በአጭር ጊዜ ለማጠናቀቅ ቀንና ሌሊት እየተሰሩ መሆናቸውን ተናግረዋል። በቻይና ኮንስትራክሽን ኮሚኒኬሽን ካምፓኒ እየተሰራ የሚገኘው ድልድዩ ስራው ሲጠናቀቅ ከመቶ ዓመታት በላይ አገልግሎት ይሰጣል። ድልድዩን ሰርቶ ለማጠናቀቅ ደግሞ 1.4 ቢሊዮን ብር ወጪ እንደሚጠይቅ ማወቅ ተችሏል ሲል የዘገበው አዳሙ ሽባባው ነው። በላይና ተስፋ መኪና መሸጫና ጓደኞቻቸው በወሎ ግንባር ላለው የጸጥታ ኃይልና ለተፈናቃዮች 4.5 ሚሊዮን ብር ግምት ያለው ሀብት ድጋፍ አደረጉ። በላይና ተስፋ መኪና መሸጫና ጓደኞቻቸው 4.5 ሚሊዮን ብር ግምት ያለው ሀብት በወሎ ግንባር ሽብርተኞች ነገር እየተፋለመ ላለው የጸጥታ ኃይልና ለተፈናቃዮች ድጋፍ አድርገዋል። በኦርጌሳ ከተማ ለተጠለሉ ተፈናቃዮች 300 ኩንታል የምግብ ዱቄት እንዲሁም 30 የእርድ ሰንጋዎች ለጸጥታ ኃይሉ አበርክተዋል። የድጋፉ አስተባባሪ አቶ በላይ ደበበ ድጋፉ ሽብርተኞች ነገር እየተፋለመ ላለው ጀግናው የጸጥታ ኃይልን ለማበረታታትና ለችግር ለተጋለጡ ወገኖች ድጋፋቸውን ለመግለጽ እንደሆነ ጠቁመዋል። ደግና ሩሩ የሆነው የወሎ ህዝብ ለከፋ ችግር መጋለጡ ያሳዝናቸው አቶ በላይ አሁን የተሳተፉትንና ሌሎች ጓደኞቻቸውን በማስተባበር የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉን ተናግረዋል። በደቡብ አፍሪካ መጥተው ድጋፍ ማድረጋቸው እንዳስደስታቸው የገለጹት አቶ ታምሮ አበበ በበኩላቸው በውጭ ያለው ማህበረሰብ የውጭ ጫናዎችን በመታገልና ድጋፍ በማድረግ ለወገኑ ሊደርስ እንደሚገባም አመላክተዋል። ዘገባው የባለ አለምዬ ነው። አዲስ የተመሰረተው መንግስት የተጀመረውን ጦርነት በፍጥነት ማጠናቀቅ እንዳለበት የኢትዮጵያ ሶሻል ዲሞክራሲ ፓርቲ ሊቀመንበር ፕሮፌሰር በየነ ጴጥሮስ ገለጹ። ፕሮፌሰር በየነ ጴጥሮስ እንደገለጹት የህወሓት ቡድን በጦርነት ካልሆነ ሌላ አማራጭ ባለመፈለግ ወደ ጦርነት ገብቷል። የኢትዮጵያ መንግስትም ጦርነቱ ኢኮኖሚያዊና ማህበራዊ ጫናዎችን ሳያስከትል በፍጥነት ማጠናቀቅ አለበት ነው ያሉት። ኢትዮጵያ ፈቅዳ ባልገባችበት ጦርነት የብዙ ዜጎች ህይወት በዚህ ምክንያት እየተጎሳቆለና ህይወት እየጠፋበት ነው ያሉት ፕሮፌሰሩም
አዲስ የተመሰረተው መንግስት ጦርነቱን በአጭር ጊዜ ያጠናቀቀ የዜጎችን እንግልትና ሞት እንዲያበቃ ማድረግ ይጠበቅበታል ብለዋል። ፕሮፌሰር በየነ ጴጥሮስ እንደሚሉት የአሽባሪው ህዋት ቡድን ከትግራይ ክልል አልፎ በሌሎች ክልሎች ህዝብና ንብረት ላይ ጥቃት ያደረሰ ይገኛል። በዚህ ጦርነት የተፈናቀለው ህዝብ ኑሮ ተጎሳቅሏል፣ ህይወቱም ተናግቷል ነው ያሉት። በኢትዮጵያ በ2013 ዓመተ ምህረት ብቻ በተለያዩ ተቋማት 2800 የሳይበር ጥቃት ሙከራዎች መደረጋቸውን የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው ተናገሩ። የሳይበር ደህንነትን ማወቅና በዘርፉ ሊከሰት የሚችልን ጥቃት መከላከል የሁሉም ዜጋ ኃላፊነት መሆኑን እንዳለበትም ነው የገለጹት። በአገር አቀፍ ደረጃ እስከ ጥቅም 30 የሚቆየ የሳይበር ደህንነት ወር የሳይበር ደህንነት የጋራ ኃላፊነትን እንወቅ እንጠንቀቅ በሚል መሪ ሐሳብ ዛሬ መከበር ጀምሯል። የኤጀንሲው ዋና ዳይሬክተር ዶክተር ሹመቴ ግዛው በዚህን ወቅት በሳይበር ደህንነት ላይ በቂ ግንዛቤ ተይዞ አስፈላጊውን ጥንቃቄ ካልተደረገ በአገር ህልውና ላይ አደጋ ሊደቅ እንደሚችል አመላክቷል። ኢትዮጵያ የሁለተኛ ዙር የህዳሴ ግድብ ሙሌት ማከናወኗ፣ ሀገራዊ ምርጫ ማካሄዷና ከሰሜኑ የሀገሪቱ ክፍል በተካሄደው የህግ ማስከበር እርምጃ ጋር ተያይዞ የሳይበር ጥቃት ሙከራዎች እየጨመሩ መምጣታቸውን ጠቁመዋል። ለአብነትም በኢትዮጵያ በ2013 ዓ ም ብቻ በተለያዩ ተቋማት 2800 የሳይበር ጥቃት ሙከራዎች መደረጋቸውን ተናግሯል። በመሆኑም የሳይበር በይነመረብ ቴክኖሎጂ ይዞት የመጣውን የእድገት አማራጭ መጠቀምና በዘርፉ ሊሰነዘር የሚችልን ጥቃት መቋቋም እንደሚገባ ነው የተናገሩት። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በበኩላቸው ለሳይበር ጥቃትና ደህንነት በቂ ጥንቃቄ ማድረግ ካልተቻለ በተቋማት ብሎም በሀገር ላይ አስከፊ አደጋ ሊከሰት ይችላል ብለዋል። በመሆኑም የሳይበር ጥቃትን ለመከላከል ብቁ የሰው ኃይል፣ ጠንካራ የአሰራር ስርዓትና በቂ የግንዛቤ ማስጨበጫ ስራዎችን ማከናወን እንደሚገባም አስገንዝበዋል። በ2020 በዓለም አቀፍ ደረጃ በሳይበር ጥቃት 2.5 ትሪሊዮን የአሜሪካን ዶላር ኪሳራ መድረሱን ጥናቶች የሚያሳዩ ሲሆን በ2021 ደግሞ 6 ትሪሊዮን የአሜሪካን ዶላር ኪሳራ ሊደርስ እንደሚችል ይገመታል። የሳይበር ደህንነት ወር በዓለም አቀፍ ደረጃ ለ18ኛ ጊዜ በኢትዮጵያ ደግሞ ለሁለተኛ ጊዜ እየተከበረ ይገኛል። የኢትዮጵያ አየር መንገድ በአራት ዘርፎች የምርጥ ስካይ ትራክስ ሽልማት አሸነፈ። የኢትዮጵያ አየር መንገድ እንደ አውሮፓውያን አቆጣጠር በ2021 በአራት ዘርፎች የምርጥ የስካይ ትራክስ የአየር መንገድ ሽልማቶች አሸናፊ ሆኗል። አየር መንገዱ እንደ አውሮፓውያን አቆጣጠር የ21 የአፍሪካ ምርጥ አየር መንገዶች ሽልማትን ጨምሮ ለአራት ተከታታይ ዓመታት ነው የተቀዳጀው። የአፍሪካ ምርጥ የቢዝነስ ክፍል ሽልማትን ለሶስት ተከታታይ ዓመታት፣ የአፍሪካ ምርጥ የምጣኔ ሀብት ክፍልም ለሶስት ተከታታይ ዓመታት አሸንፏል። በተጨማሪም የኢትዮጵያ አየር መንገድ በአፍሪካ የ2021 ምርጥ የበረራ ሰራተኞች ሽልማት ማሸነፉ ተገልጿል። አየር መንገዱ በዓለም አቀፍ የአየር መንገድ ደንበኞች ምርጫም እንደ አውሮፓውያን አቆጣጠር በ2021 7 ደረጃዎችን በማሻሻል ከምርጥ 100 የዓለም አቀፍ አየር መንገዶች 37ኛ ደረጃ መያዙም ተነግሯል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም የኮሮና ቫይረስ ወረርሽኝ ከተከሰተ ወዲህ አየር መንገዱን በስኬት ማስቀጠል ፈታኝ ስራ እንደነበር ገልጸዋል። ሆኖም እኛ ኢትዮጵያን ተስፋ አልቆረጥንም፣ ለደንበኞቻችን ያለንን ታማኝነት ጠብቀን በረራችንን በመቀጠላችን ስኬት አስመዝግበናል ብለዋል። ሽልማቶቹ በዓለም ዙሪያ ያለማቋረጥ አገልግሎት መስጠት የሚያስችል የጥራት ማረጋገጫ መሆኑን ተናግረዋል። አየር መንገዱ የተጓዦቹን ድምፅ በማግኘት የስካይ ትራክስ ሽልማት አሸናፊ መሆኑ ስኬቱን ያጠናክረዋል ነው ያሉት አቶ ተወልደ። የስካይ ትራክስ ዋና ስራ አስፈጻሚ ኤድዋርድ ፕሊስቴድ በበኩላቸው የኢትዮጵያ አየር መንገድ ሽልማቱን ለአራት ተከታታይ ዓመታት በማሸነፉ ምርጥ የአፍሪካ አየር መንገድ መሆኑን አስመስክሯል ነው ያሉት። ሽልማቱም ለኢትዮጵያ አየር መንገድ ደንበኞችና ለስኬታማነቱ አስተዋጽኦ ላደረጉ አመራርና የፊት መስመር ሰራተኞች ከፍተኛ እውቅና ስለመሆኑም ተናግረዋል። ዓለም አቀፍ የአየር መንገድ ሽልማት እንደ አውሮፓውያን አቆጣጠር በ1999 የተጀመረ ሲሆን ገለልተኛ፣ ነጻና እውነተኛ የደንበኞችን የእርካታ ድምፅ መሰረት አድርጎ ይሰጣል። በዓለም ዙሪያ ያሉ ተጓዦችም በትልቁ የአየር መንገድ ተጓዦች የእርካታ ሰርቬይ የሽልማት አሸናፊዎችን ለመወሰን ድምፅ የሚሰጡ ሲሆን ሽልማቶቹም በዓለም ዙሪያ ባሉ ሚዲያዎች የአቪዬሽን ኢንዱስትሪ ኦስካር ተብለው ይጠራሉ። በመጨረሻም የውጭ ዜና፣ በቻይና በደረሰ የጎርፍ አደጋ 2 ሚሊዮን የሚጠጉ ዜጎች ተፈናቀሉ። በቻይና ሰሜናዊ ሻንጂ አውራጃ በከባድ የጎርፍ መጥለቅለቅ ከ1.76 ሚሊዮን በላይ ሰዎች መጎዳታቸውን የሀገር ውስጥ መገናኛ ብዙሃን ዘግበዋል። ባለፈው ሳምንት በአካባቢው በጣለው ከባድ ዝናብ ቤቶች ወድመዋል። በአካባቢው ከሰባ በላይ በሆኑ ወረዳዎችና ከተሞች ላይ የመሬት መንሸራተት አስከትሏል ነው የተባለው። የጣለው ያለው ከባድ ዝናብ ዜጎችን የማዳን ስራውን እያደናቀፈ መሆኑን ባለስልጣናቱ ገልጸዋል። የጎርፍ መጥለቅለቅ የተከሰተው በሄናን ግዛት በደረሰ የጎርፍ መጥለቅለቅ ከ300 በላይ ሰዎች ከገደለ በኋላ ከ3 ወር ባነሰ ድጋሜ መከሰቱ ነው የተገለጸው።
የቻይና ሜትሮሎጂ አስተዳደር ለአካባቢ መገናኛ ብዙሃን እንደገለጸው ከባድና ለረጅም ጊዜ የሚቆይ ዝናብና አውሎ ንፋስ ዜጎችን ለማዳን ስራውን አስቸጋሪ አድርጎታል። ከባድ ዝናብ የደረሰባት ሻንዚ በርካታ የጥንት ሐውልቶች መገኛ ስፍራ ናት። ባለስልጣኑ ለዥንዋ የዜና ወኪል እንደገለጹት ከ120,000 በላይ ሰዎች በአስቸኳይ ከሌላ ቦታ ተዛውረው እንዲሰፍሩ ሲደረግ አደጋው በተከሰተባት አውራጃ ውስጥ 17,000 ቤቶች ወድመዋል። የፖሊስ አባላትም መሞታቸው ተዘግቧል። አሁን ላይ የተከሰተው ጎርፍ በሄናን ግዛት ከተከሰተው አስከፊ ጎርፍ ሁሉ የከፋ ሊሆን እንደሚችል ነው የተመላከተው። በአካባቢው ከባድ ዝናብ መጠን እየዘነበ መሆኑም ተገልጿል። ዜናው መቃን ታርቆ ክንዴ ነኝ። ጤና ይስጥልኝ።